ጌታ ይባረክ። መቼም መጽሐፍ ሲናገር በምህረትህ አመታትን ታቀዳጃለህ ይላል። እግዚአብሔር ምህረትንና በጎነትን ባሳለፍነው ዘመን አድርጎልናል። አሁን ደግሞ በዚህ በአዲስ አመት እግዚአብሔር መልካምን ነገር ለምድሬ እንዲያደርግ፣ መልካምን ነገር ለቅዱሳኖች ለህዝባችን እንዲያደርግ ይሄንን እመኛለሁ። ይሄ አዲስ አመት ከእግዚአብሔር አዲስ ነገር የምንቀበልበት፣ እንደገና ለእግዚአብሔር ሥራ በአዲስ ኃይልና በአዲስ ጉልበት በመዋደድ በመያያዝ የምንነሳበት አመት እንዲሆን ይህንን ለሚመለከቱ ለቅዱሳኖች ሁሉ ይህን አስተላልፋለሁ። መልካም አዲስ አመት። My name is Jimmy McCoy and I want to wish every Ethiopian, not only here in Ethiopia but around the world, happy new year. It's going to be a prosperous year for all Ethiopians. It's going to be a wonderful year. It's going to have some challenges, but you will overcome the challenges in this year. And so enjoy it, live for it, worship God in it, and then you will see the wonderfulness of God in your life in this new year. ሰላም ለናንተ ቅዱሳን። ዘማሪ ዘላለም ነኝ። እንኳን ለአዲስ አመት በሰላም አደረሳችሁ። አዲስ አመት የሰላም የፍቅር የብልጥግናና የደስታ እንዲሆንላችሁ በጌታ ፍቅር እመኛለሁ። ባለም ዙሪያ ያላችሁ ቅዱሳን በሙሉ ወደዚህ ወደ Presence of God International ቤተክርስቲያን መጣችሁ ከኛ ጋር ጌታን እንድታመልኩ የጌታን ጸጋ እንድትካፈሉ መምጣትም እየፈለጋችሁ ደግሞ መምጣት ያልቻላችሁ በሚዲያ በቲቪ በኢንተርኔት አብራችሁን የጌታን ጸጋ እንድትካፈሉ በጌታ ፍቅርና ሳንሰባችኋለሁ። ጸሃይ ገብረአብ እባላለሁ። እንኳን ለአዲሱ አመት 2009 በሰላም አደረሳችሁ ላለው ቅዱሳን ወደ Presence Church ሁላችሁም መጣችሁ የተአምራቱ ተካፋይ እንድትሆኑ እጋብዛችኋለሁ። ለአዲስ አመት የለ Presence ተመልካቾች በሙሉ እንኳን አደረሳችሁ ላለው። ሌላ ለቤተሰቤ፣ ለአባቴ፣ ለሙላቸው፣ ለቴ፣ ለትዝታ እንደውም ለወንድሜ ለያብስራ እና ይህን ቻናል ለሚመለከቱ አገር ውስጥም ላሉ ውጭ ላሉትም እንኳን አደረሳችሁ ማለት ይፈልጋለሁ። ለአዲሱ አመት 2009 ዓመተ ምህረት መላው የክርስትና እምነት ተከታዮችን ስፔሻሊ በክርስቶስ ኢየሱስ ዳግም የዳኑትን ለእግዚአብሔር ፍጹም ሙላት ቤተክርስቲያን አባላትና ቤተሰቦቼን ሁሉ እንኳን አደረሳችሁ ማለት ፈልጋለሁ። እኔ ጉባኤውንም ለማለት ወዳለሁ እንኳን አደረሳችሁ። ይህን አዲስ አመት እንግዲህ እግዚአብሔር ሊያገባ ነው፣ በሰላም ደርሰናል። እግዚአብሔር ይህን አዲስ አመት እንግዲህ ለሁላችን የበረከት የጤና የሰላም የእግዚአብሔር የወንጌል ጊዜ እንዲያደርግልን እመኛለሁ። ስማ ያስናቀ አዲስ ሆይ ነህ አይሬሙ አባስ ከታም ግዶት ለሙ ኩምና ሆሰቱ ድር ነው ሃሩድር አከሉድርኒ ሃሩድር ሀባለ መጋኑ ከሄዱን ይልሽዮ ነየሞ ነሪ አማ ያናና ያሩዱባ ያኪሳና አኔ ሙ አቤተሰበ መጋና ባለ ሀከሉድርኒ ሃሩድር ሀባለ ከሄ ይልሽ ነየም ሃሩድሪ መጋኑ አይርንሰማ ዳንቹማተኒ ሱን ዳን መጋኑ አይርኙን አገላጋለማነ ሶቃሜማ ኢኮ ነያኒ መልእክቴ አሳሰም ጋላቴም። ስሜ አዳና አየለ የሴሎ መጽሐፍ ቅዱስ ኮሌጅ ኢትዮጵያ ሬጅስትራር። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለአዲሱ አመት ለ2009 በሰላም አደረሳችሁ ብላለሁ። እንዲሁም ደግሞ ለመላው ቤተሰቦቼ በጊምቢቹ ለምትገኙ ቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። ጌታ ዘመናችሁን ይባርክ። ይህ አመት በጽድቅ ህይወት የጽድቅ ተጽዕኖ የመፍጠር አመት ይሁንልን። ጌታ ይባርካችሁ።